سلام سلام تينا يستلن دمنا الله شو دكتور صفحنا يسبيت سبويت زاري عارف فيديو جلالة شو متشالي فيديو سلام دنا ميارو عرات تاينة تيون دوشن بلتنا من اغراتشو نزي بلتوش جيمي جمريو بطام تلقي ونا بلتنا ولتن يو يودا قول نيتا تاماما ويودا كان ويودا قرالي نجال تاماما ميالا بلتنا سوستن يلا يالو دمو ورتاج يوهنا بلتنا ويقونا بسما لتنا باراتن يلي بلا يلو بطام انستن يسايز يالو بلتنا ونزي بلتوش قاربتي عزيز يتوش من اندمي فلقونا ينزي بلوتوش كاريتي هازو يقنون ينات بوزيشنوش من اللي هونو يشلال اللي ميلو نقرنو بازي فيديو مداسسو بيدسا بيالونا اتشو غنا ديستا ملكاتشوش كالاتشو چانالاتشن لايبا مقبات بزو فيديوشن بمايت كتامتشاتشو وچا چانالاتشن سبسكرايب نتارغو نتاي قالنا الناس قدد اتشوم قدماتشو بيدسا بيونا اتشو سندمو ايا مساقنان ودزاريو فيديوشن بكات تانقوا በመጀመሪያ ትልቅ ብልት ማለት ምንድነው የሚለውን ከመይታችን በፊት መካከለኛ ብልት ሳይዙ ስንት ነው የሚለውን ማወቅ መልካም ነውና አንድ ብልት መካከለኛ ነው የሚባለው 5.54 ኢንች ወይም ደግሞ 14.07 ሴንቲሜትር ቁመት ሲኖርና የብልቱ ውፍረት ደግሞ 3.11 ኢንች ወይም ደግሞ 7.9 ሴንቲሜትር ውፍረቱ ማለት ነው። ያን የሚያህል ሰርከምስታንስ ያለው ብልት መካከለኛ ይባላል። ይሄኛውን መረጃ ለማግኘት ጎግል ላይ ከተታ ሰርች ማድረግ ይችላልላችሁ እና ጥናቶች እንደሚያ ረጋግጡ ብዙ ጊዜ በአብሬጅ ሌንግዝ ያላቸው ብልት ያላቸው ሰዎች ለግንኙነት ተፈላጊ ናቸው ግን አንዳንድ ሴቶች ደግሞ ኤክስትሪምሊ በጣም ትልቅ የሆነ ብልት ይፈልጋሉ። ይሄ ብልት ደግሞ እና በጣም ትልቅ የሚባለው ብልት ከ14 እስከ 15 ሴንቲሜትር ቁመት ኖሮት ውፍረቱ 12 ሴንቲሜትር አካባቢ ያለ ብልት በጣም ትልቅ ይባላል። ይሄን ብዙ ሴቶች እና ይሄንን ትልቅ ብልት ሴቶች ለመሰላቸው የሚወዱት የብልታቸውን ሁሉንም ፓርት በአንድ ጊዜ መንካት ስለሚችልና በብልታቸውን በደንብ አድርጎ ስቲሙሌት ስለሚያደርግ በጣም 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 ብዙ ሴቶች ይወዱታል ከምንም ነገር በላይ ማለት ነው። ሁለተኛ ደረጃ ላይ ያለው ይሄ ወደ ግራና ወደ ቀኝ ተጣመመ የብልት አይነት ነው። ከ3 ኢንች እስከ 4 ኢንች ውፍረት ኖሮት እስከ 7 ኢንች ድረስ ደግሞ ቁመት ሊኖረው ይችላል። ይሄንን አይነት ብልት ሴቶች የሚወዱት ያው በመክንያት ነው። ይሄ ብልት ወደ ግራ ወይ ወደ ቀኝ የተጣመመ በመሆኑ በየትኛውም ፖዚሽን ግንኙነት በሚያደርግ ሰዓት ጂ ስፖቱን በቀላሉ ማግኘት ስለሚችል ሴቶች ከየትኛውም ብልት በተሻለ መልኩ ደስታን ያገኛሉ ማለት ነው። በሶስተኛ ደረጃ ላይ ያለው ያው ሁክድ የሚባለው ነው። ሁክድ ማለት ዳይሬክሽኑ ወደ ላይ እና ወርታች የሆነ ማለት ነው። በአልተርኔቲቭሊ ወይ ወርታች ሊንቻ ወይ ላይ የከርብዱ ተቃራኒ ማለት ነው። ይሄ በጣም ብዙ ጊዜ ሚሽነሪ የሚባለው ዩሲ ፖዚሽን ላይ ብዙ ተፈላጊ አይደለም። ምክንያቱም ሴቷን አስተኝቶ ግንኙነት በሚያደርግ ሰዓት የብልቷን ክፍል በደንብ አድርጎ ስቲሙሌት ማድረግ አይችልም። ግን ፖዚሽን ቀይረው ዶጊ ስታይል የሚባለው ወይ ሴቷ ጎንብሳ የምታደርገውን ግንኙነት ጊዜ ወደ ላይ የተጣመመ ብልት ከሆነ በቀላሉ የሷን ብልት ስቲሙሌት ማድረግ ይችላል ማለት ነው። በአራተኛ ደረጃ ያለችው በጣም አነስተኛ ብልት ናት። ይሄ ያው ብዙ ጊዜ ሴቶች ትንሽ ብልት ያላቸውን ወንዶች ያለ መፈለግ ባህሪ ፊታቸው ላይ ይታያልና ለረጅም ጊዜ ግንኙነት ወንዶች እንደዚህ ብልት ያላቸው ወንዶች ብዙ ጊዜ ይቸገራሉ ማለት ነው። ስለዚህ አጭር የሚባለው ብልት ከ3 ኢንች በታች ያለ የእጃችንን ትንሽ አንጣት የምታክል ማለት ነው። በጣም አነስተኛ መጠን ያላቸው ብልቶች ከ3 ኢንች በታች ያሉ ናቸው ማለት ነው። እንዳጠቃላይ ሴቶች ምን ይፈልጋሉ የሚለውን በመናይበት ሰዓት የብልቱ መጠን ብዙም እነሱ ጋር ለአይናቸው ትኩረት ይሰጣል እንጂ ግንኙነት ውስጥ ካገቡ በኋላ ብዙ አጭር ብልት ያላቸው ወንዶች ሴቶችን ከመጨረሻው ድረስ ያረኩ ብዙዎቻችን አይተናልና በግንኙነት ጊዜ ደስታን የሚፈጥረው ከቀድሞ ከግንኙነት በፊት ያለው ጨዋታውና በግንኙነት ሰዓት ሳይደክም ግንኙነት ማድረግ የቻለ ሰው ነውና ትልልቅ ብልት ይዘውም ምንም አይነት ግንኙነት የማይችሉ ብልታቸው በደንብ አድርጎ የማይቆም አሉና ስለዚህ አጭር ብልት አለኝ ብሎ ሰው መማረር የለበትም። በአጠቃላይ ለብልት የሚሆኑ ቅባቶችን የምትፈልጉ ከሆነ ኮሜንት ቦክስ ላይ ስማቸውን ጠይቁኝ አስቀምጥላችኋለሁ። ከነዋጋቸውን የት ልታገኙ እንደምትችሉ ነግራችኋለሁ። ዶክተር ሶፎኒያስ ነበርኩ። ሌላ ቪዲዮ መለሳለሁ። አመሰግናለሁ።